ቀስ በቀስ እየገደሏችሁ ያሉ 18 ልማዶች። አንደኛ፣ በጣም ያነሰ ወይም የበዛ እንቅልፍ። እንቅልፍ ለስጋዊና አእምሯዊ ደህንነት ወሳኝ ነው። በሁለቱም አንጻር በጣም ሲያንስም ሆነ ሲበዛ አሉታዊ ተጽዕኖችን ያመጣል። በጣም ያነሰ እንቅልፍ እንደ ውፍረት፣ የስኳር በሽታና የልብ ህመም ላሉ ስር የሰደዱ በሽታዎች ያጋልጣል። የእውቀት ኮግኒቲቭ ተግባርን ይጎዳል። የማተኮር ችግርና ደካማ ውሳኔ አሰጣጥ ያመጣል። በሽታ የመከላከል አቅምን ያዳክማል፣ ለበሽታ የበለጠ ተጋላጭ ያደርጋል። እንደ ብስጭት፣ ጭንቀትና ድብርት ላሉ የስሜት መረበሾች አስተዋጽኦ ያደርጋል። ከመጠን በላይ እንቅልፍ ለድብርት ወይም ለታይሮይድ መታወክ ላሉ መሰረታዊ የጤና ችግሮች ምልክት ሊሆን ይችላል። ወደ ድካምና ዝለት ሊመራ ይችላል። እንቅልፍን የሚያበዙ ሰዎች እንደ የልብ ህመምና ስትሮክ ላሉ አንዳንድ የጤና ችግሮች የመጋለጥ እድላቸው ከፍተኛ ነው። ለአብዛኞቹ አዋቂዎች የሚመከረው የእንቅልፍ መጠን ከ7 ሰዓት እስከ 9 ሰዓታት ነው። ሁለተኛ፣ ከመጠን በላይ የመድኃኒት አጠቃቀም። በሐኪም ማዘዣም ሆነ ያለ ማዘዣ መድኃኒት ከልክ በላይ መጠቀም ጥገኝነትና የጎንዮሽ ጉዳቶች ያስከትላል። ከእነዚህም ጉዳቶች ውስጥ የሚከተሉት ይገኛሉ። ጥገኝነትና ሱስ፣ አንዳንድ መድኃኒቶች በህክምና ክትትል ስር በአግባቡ ጥቅም ላይ ካልዋሉ በጣም ሱስ ሊያስይዙ ይችላሉ። ከተመከረው መጠን በላይ መውሰድ የጎንዮሽ ጉዳቶችን ለምሳሌ የአካል ክፍሎችን የመጉዳት እድልን ይጨምራል። መድኃኒቶችን ከመጠን በላይ መጠቀም መድኃኒቱን ወደ መርዛማነት ሊቀይሩ ይችላል። እንደ አንቲባዮቲኮች ያሉ አንዳንድ መድኃኒቶችን ከመጠን በላይ መጠቀም በጊዜ ሂደት ውጤታማነታቸውን ይቀንሳል። ሶስተኛ፣ የአካል ብቃት እንቅስቃሴ መዝለል። አዘውትሮ የአካል ብቃት እንቅስቃሴ ማድረግ ለልብና የደም ቧንቧ ጤና፣ ክብደት አያያዝና አጠቃላይ የአካል ብቃት አስፈላጊ ነው። የአካል ብቃት እንቅስቃሴ መተው ስር ለሰደደ በሽታዎች የመጋለጥ እድልን ይጨምራል። አራተኛ፣ በማህበራዊ እንቅስቃሴዎች አለመሳተፍ። ንቁ ማህበራዊ ህይወትን መጠበቅና አስደሳች በሆኑ እንቅስቃሴዎች መሳተፍ በጎ ስሜትን ከፍ ያደርጋል። ጭንቀትን ይቀንሳል፣ የባለቤትነት ስሜትን ያበረታታል። የማህበራዊ ተሳትፎ እጥረት የሚከተሉትን ጉዳቶች ያስከትላል። ለብቸኝነት ስሜትና ለማህበራዊ መገለል አስተዋጽኦ ያደርጋል። በአእምሮ ጤና ላይ አሉታዊ ተጽዕኖ ያሳድራል፣ ይህም ወደ ድብርትና ጭንቀት ሊመራ ይችላል። ለአካላዊ እንቅስቃሴና አስደሳች በሆኑ የትርፍ ጊዜ ማሳለፊያዎች ውስጥ የመሳተፍ እድሎችን ይቀንሳል። አስፈላጊ የሆኑ የማህበራዊ ድጋፍ ሰጪ አውታረ መረቦች የመገንባትን እድል ያሳጣል። አእምሯዊና ፈጠራን በሚያበረታቱ ተግባራት ላይ የሚኖረንን ተሳትፎ ይቀንሳል። አምስተኛ፣ በጣም ብዙ ጊዜ ሞባይልና ኮምፒውተር ላይ መቆየት። በሞባይል መሳሪያዎችና በኮምፒውተሮች ላይ ብዙ ጊዜ ማሳለፍ ጎጂ ውጤት አለው። ከመጠን በላይ የሞባይልና የኮምፒውተር አጠቃቀም የሚከተሉትን ሊያደርግ ይችላል። የእንቅልፍ ሁኔታንና የስርካዲያን ሪትሞችን ይረብሻል፣ በተለይም ከመተኛታችሁ በፊት ጥቅም ላይ ሲውሉ። ለአይን ድካምና ራስ ምታት እንደዚሁም ለእይታ ችግሮች ያጋልጣል። ለረጅም ጊዜ መቀመጥ ወደ አንገት፣ የጀርባ ህመም ይመራል። አካላዊ እንቅስቃሴንና ማህበራዊ ግንኙነቶችን ይገድባል። የጭንቀት የድብርትና ሌሎች የአእምሮ ጤና ችግሮችንም ያመጣል። ምርታማነትንና የግንዛቤ አፈጻጸምን ይቀንሳል። ስድስተኛ፣ ከመጠን በላይ ስኳር ወይም ጨው መውሰድ። ስኳርና ጨው አብዝቶ መጠቀም እንደ ስኳር በሽታ፣ የደም ግፊትና የልብ ህመም ላሉ በሽታዎች ያጋልጣል። ከፍተኛ መጠን ያለው ስኳርና ጨው መጠቀም በጤና ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ከመጠን በላይ የስኳር ፍጆታ፣ ከመጠን ያለፈ ውፍረት ለታይፕ 2 የስኳር በሽታና ለልብ በሽታ ተጋላጭነትን ይጨምራል። የስሜት መለዋወጥና የጥርስ ችግሮችን ሊያመጣ ይችላል። ለጉበት በሽታና ለሌሎች የሜታቦሊክ ችግሮች አስተዋጽኦ ያደርጋል። ከመጠን በላይ የሆነ የጨው መጠን ደግሞ የደም ግፊትን ከፍ ያደርጋል፣ የልብ በሽታና የደም መፍሰስ አደጋን ይጨምራል። እብጠትና የኩላሊት ችግሮች ሊያስከትል ይችላል። ከሆድ ካንሰርና ኦስቲዮፕሮሲስ ጋርም ይያያዛል። ሰባተኛ፣ ከመጠን በላይ መስራት። ከመጠን በላይ መስራት፣ ያለ ልክ መስራት፣ ያለ እረፍት መስራት ወይም ያለ ማቋረጥ በተጠንቀቅ መሆን በርካታ አሉታዊ ውጤቶችን ሊያስከትል ይችላል። አካላዊ ድካምና መዛል፣ ምርታማነት መቀነስና ደካማ የሥራ አፈጻጸም ሊያስከትል ይችላል። ከጭንቀት ጋር በተያያዙ የጤና ጉዳዮች ላይ እንደ ከፍተኛ የደም ግፊት፣ የልብ ህመምና የበሽታ መከላከል ስርዓት መዳከም ያሉ አደጋዎችን ይጨምራል።
የአእምሮና የስሜታዊ ድካም፣ ጭንቀት፣ ድብርትና ትኩረትን የመሰብሰብ ችግርን ጨምሮ የሥራና የሕይወት ሚዛን መዛባት፣ የግላዊ ግንኙነቶች መሻከርና የእረፍትና መዝናኛ ጊዜ መቀነስን ያስከትላል። ስምንተኛ፣ ዘና ያለማለት። ለመዝናናት ጊዜ አለመስጠት ወደሚከተሉት ችግሮች ሊመራ ይችላል። ውጥረትና ጭንቀት መጨመር፣ የእንቅልፍ ችግሮች፣ የማተኮር ችግሮች፣ የተዳከመ የበሽታ መቋቋም ስርዓት፣ ዝለትና ምርታማነት መቀነስ። ዘጠነኛ፣ ጤናማ ባልሆነ ግንኙነት ውስጥ መቆየት። ጤናማ ባልሆነ ግንኙነት ውስጥ መቆየት በአእምሮና በስሜታዊ ጤንነት ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል። ስሜታዊ ጭንቀት መጨመር፣ ድብርትና ዝቅተኛ በራስ መተማመንን ጨምሮ በቋሚ ውጥረት ምክንያት የአካል ጤና ችግሮች፣ የተዳከመ ማህበራዊና ሙያዊ ተግባራት፣ የገንዘብ ችግሮችና አለመረጋጋት፣ ስሜታዊ አካላዊና ስነ ልቦናዊ ሊሆን ለሚችል ጥቃት መጋለጥን ይጨምራል። ጤናማ ያልሆኑ ግንኙነት ምልክቶችን መለየትና ከእንደዚህ አይነት ሁኔታዎች ራስን ለማግለል ድፍረት ማግኘት በጣም አስፈላጊ ነው። አስረኛ፣ የፀሐይ ብርሃን መዝለል። ለፀሐይ ብርሃን በበቂ ሁኔታ ለመጋለጥ የቫይታሚን ዲ መጠንና የሰርካዲያን ሪትሞች ላይ ተጽዕኖ ሊያሳድር ይችላል። ይህም የስሜት መዛባት ሊያስከትል ይችላል። 11ኛ፣ አሉታዊ አስተሳሰብ። ከልክ ያለፈ አሉታዊ አስተሳሰብ በጤናና ደህንነት ላይ አሉታዊ ተጽዕኖ ይኖረዋል። አሉታዊ አስተሳሰብ ወደሚከተሉት ሊመራ ይችላል። ጭንቀትና የተስፋ መቁረጥ ስሜት መጨመር፣ ውሳኔዎችን ለመወሰን መቸገር፣ የጥብቅ ማህበራዊ ግንኙነቶች መረበሽ፣ ተነሳሽነትና ምርታማነት መቀነስ፣ እንደ ድብርት ያሉ ነባር የአእምሮ ጤና ሁኔታዎችን ማባባስ። 12ኛ፣ ለረጅም ሰዓታት መቀመጥ። ያለ እረፍት ለረጅም ጊዜ መቀመጥ ወደ ድካማ አቀማመጥ፣ የጡንቻ አለመመጣጠንና የልብና የደም ቧንቧ ችግር የመጋለጥ እድልን ይጨምራል። ለረጅም ሰዓታት መቀመጥ ወደዚህ ሊመራ ይችላል። ከመጠን ላለፈ ውፍረት ለስኳር በሽታና ለልብና ለደም ቧንቧ በሽታዎች የመጋለጥ እድልን ይጨምራል። ለጡንቻ ድክመት፣ ለመጥፎ የሰውነት ቅርጽና ለጀርባ እንደዚሁም ለአንገት ህመም መጨመር ይዳርጋል። ለደም ዝውውር መቀነስና ለሜታቦሊክ ፍጥነት መቀነስ ይዳርጋል። የአእምሮ ድካም፣ የምርታማነት መቀነስና የስሜት መቃወስን ያመጣል። 13ኛ፣ መጥፎ የሰውነት አቋም። ጥሩ የሰውነት አቋም ለአከርካሪ ጤንነት፣ የደም ዝውውርና አጠቃላይ የአካል ምቾት አስፈላጊ ነው። ጥሩ ያልሆነ አቋም በሰው ጤና ላይ በርካታ ጎጂ ውጤቶች ሊኖሩ ይችላል። የመጥፎ የሰውነት አቀማመጥ ውጤቶች የሚከተሉትን ያካትታል። ተገቢ ባልሆነ የአከርካሪ አሰላለፍ ምክንያት ስር የሰደደ የጀርባ የአንገትና የትከሻ ህመም እንዲከሰት ያደርጋል። የተገደበ አተነፋፈስና የሳንባ አቅም መቀነስን ያስከትላል። የምግብ መፈጨት ችግሮች፣ ያነሰ የደም ዝውውር በስሜት በራስ መተማመንና አጠቃላይ ደህንነት ላይ ተጽዕኖ ሊኖረውም ይችላል። 14ኛ፣ ገንዘብ ከማግኘት በፊት ማውጣት። አንድ ሰው ከሚያገኘው በላይ ገንዘብ የሚያወጣ ከሆነ የገንዘብ ጭንቀትን፣ ዕዳንና የፋይናንስ ዋስትናን ሊያሳጣው ይችላል። ወደ ብዙ ጎጂ ውጤቶችም ሊመራ ይችላል። ከፍተኛ የወለድ ክፍያዎችና የረጅም ጊዜ የገንዘብ ችግርን ሊያስከትል የሚችል ዕዳ መክፈል ውስጥ ሊከት ይችላል። ቁጠባና ሀብት መገንባት አለመቻል ወይም ለአደጋ ጊዜ መዘጋጀት እንዳይችል ያደርጋል። የወደፊት ብድር ዕድል ማግኘትን የበለጠ አስቸጋሪ ያደርገዋል። አስፈላጊ ወጪዎችን ለመክፈል ወይም የገንዘብ ግዴታዎችን ለማሟላት አለመቻል ውስጥ ይዘፍቃል። ከገንዘብ ጋር በተያያዙ ግጭቶች ምክንያት የተበላሹ የግል ግንኙነቶች እንዲፈጠር ያደርጋል። 15 ከመጠን በላይ አልኮል መጠጣት። ከመጠን በላይ አልኮል መጠጣት በአካልና በአእምሮ ጤና ላይ እንዲሁም በማህበራዊና በሙያዊ ግንኙነቶች ላይ አሉታዊ ተጽዕኖ ይኖረዋል። ከመጠን በላይ አልኮል ከመጠጣት ጋር ተያይዘው ከሚመጡት ዋና ዋና ችግሮች መካከል የሚከተሉት ይገኙበታል። ለጉበት በሽታ፣ ካንሰርና ለሌሎች ስር የሰደዱ የጤና ችግሮች የመጋለጥ እድልን ይጨምራል። የተዳከመ የእውቀት ኮግኒቲቭ ተግባር፣ የማስታወስ ችሎታና ውሳኔ የመስጠት ችሎታን ይቀንሳል። የእንቅልፍ ሁኔታና አጠቃላይ የእንቅልፍ ጥራት አለመኖርን ያመጣል። ለአልኮል ጥገኛና ለሱስ እድገት ይዳርጋል። 16ኛ፣ በአውቶ ፓይለት ላይ መኖር። ሆን ተብሎና በዕለት ተዕለት እንቅስቃሴ ውስጥ ያላስተውሉት ተመሳሳይ ክንውን ማድረግ ከፍተኛ አሉታዊ ውጤቶችን ሊያስከትል ይችላል። አንድ ሰው በእንቅስቃሴ ውስጥ ሲያልፍ የግል እድገትና የመሟላት እርካታን ያጣል።
የመሰላቸት የመሰናከልና የዓላማ እጦት ስሜቶችን ያመጣል። የመማር የመመራመርና ትርጉም ያለው ተሞክሮችን የመጠቀም እድሎችን እንዲያጣ ይሆናል። በስሜት መለወጥና መረበሽ ምክንያት የግንኙነት መሻከር ይኖራል። 17ኛ ጠበኛ ባህሪ። ጠባጫሪ ባህሪ ተደጋጋሚ ንዴት ወይም ጥላቻ ግንኙነቶችን ሊያበላሽ፣ ጭንቀትን ሊጨምርና ወደ ሕጋዊ ወይም ሙያዊ መዘዞች ሊመራ ይችላል። ጠበኛ ባህሪ ብዙ ችግር ያለባቸው ውጤቶችን ሊያስከትል ይችላል። በማስፈራራትና በስሜታዊነት እጦት የተነሳ የተበላሹ የግልና ሙያዊ ግንኙነቶች እንዲፈጠር ምክንያት ይሆናል። የግጭትና የተወዛገበ ማህበራዊ መስተጋብር የመከሰት እድልን ይጨምራል። ከፍ ያለ የጭንቀት ደረጃዎችንና እንደ ከፍተኛ የደም ግፊት ያሉ የጤና ችግሮችን ያመጣል። ለውጤታማ ግንኙነት፣ ለችግር መፍታትና ትብብር እንቅፋት ይሆናል። ጠባጫሪነት እውነተኛ ደጋፊዎችን ሊያርቅ ስለሚችል የእድገት እድሎችን ያሳጣል። እነዚህን ልማዶች ማስታወስና አጠቃላይ ጤናንና ደህንነትን ለመደገፍ አዎንታዊ ለውጦችን ማድረግ አስፈላጊ ነው። እነዚህን ቦታዎች አንድ በአንድ መፍታት ለረጅም ጊዜ አካላዊና አእምሯዊ ጤና ከፍተኛ በጎ ተጽዕኖ ይኖረዋል።